ሞዴሊስት ቆንጆን ቆንጆ ሴቶች ሞዴሊስት ነው የሚሆነው። ሞዴሊስት ታ ተነሷ ትሻለም እኔ ብርዘገ ትሻላለች ግን አላየኋትም ከምን ነግረይ ነው። አውራ ዛታይ ነው እሺ እሺ ተርሳለ አሞቄ መሰለ አይን አለ አይማ እኮ ይሄው እንዲያርጋ አትጥል እንዴ አንተ ለፈሰስተ ነው በቃለቀ በፍቅር ወደቀ ባበ ላሜ ቦራ ዋው ፈስ ለካ ያብራል ድምጽ ሌላ አንድ ዘፈን ይለ እስኪ አንድ ዘፈን ድገምና አምባዝ ቢደር ዘቢደር አምባዝ ቢደር ዘቢደር አምባል አማሎ ሸይ ቢደር ምን አጥፋ በቃ ዘፈኖችስ ስለላም ብቻ የተዘፈነ ነው ማለት ነው? አው ስለበለ ማለት አው ሌላ ማለት ደሳ በሬው የገበሬው ደሳ በሬው የኔ አካለት ብሩ ልጅ እንደሆነ ቆይ ምንድነው ግን እንዴ አው ልጅውን አታውም እንዴ? የለም እኮ እኔ የለም እሱ አለ እንዴ? የለም እኮ ፈንዳታ እኮ ሰምቻለሁ። አንድ ድምጽ እስኪሰማ ድረስ ነው እንዴ ተቀጠቀጥኩ? አንተ ሊክለር ቦምብ ነው እንዴ? ይሆናል ሊሆን ይችላል ይሆናል ነው እንጃው አው ነው ጸጉሩ እንዴ ሂሮሽ ማስመስሎ እኔ ምላሹ ልሰጣለሁ አልተው ምላሽ እሺ አንዴ ማን ነው መጣ? አንዴ ተረጋጉስ ማን ነው መጣ? ቦቸራ ማን ነው ቦቸራ? ቦቸራ ነው እንዴ? ቦቸራ ወገጀራ ይሄ ቦቸራ ምንድነው አትይጂ እና እኔ እኔ አስካለች ታውቁታ የኝ እኮ ነው አስካለች አይደለም እና ዱችሬን እና ፉንችሬን እዛው ቀጥቅጬ እንዴ እኔ ማልተወጣው ታስካል ተይቅርብሽ ታይ ምንድነው የሚቀርብኝ ለምን ይቀርብኛል ካል ቀርብሽ ያ ይቅርታ ከመጀመሪያ ለቀስኩ ማለት በጣም በቃ ኢሞሽናል ነኝ ነው መደረግ የሌለባቸው ነገሮች ነው እየተደረጉ ያሉት እና አሁን መናገር የምፈልገው እኔ አንድ ነገር ብቻ ነው ባይ እየተቀደሰ አይደለም አረ እየተቀረጸ አይደለም እስቲ ቀዩ ምልክ ነው በዛ ጋር በቃ ነካታ ሪከርድ የሚያርገው ምልክ መጣ ኦኬ እሺ አንተ ምናምንቴ ሙጋጋ የሽዋል ጋ የጦስ ዶሮ ዶንቆሮ እስካሁን ምንም ሳልሰድብ በጸባይ አናገርኩ ምስር ስላስጠነቀቀች ሉድ እቺ ልጅ አንድ ነገር ብትሆን እኔ እናንተ ይለይልን ብታስብበት ይሻል Do you speak English? አረምን በውጣኝ Do you speak Italian? አረባክ በእናትህ ተወኝ እንዴ How about French? How do you communicate with her? Do you speak Amharic? No. Oromic? No. Guragic? No. Afaric? No. Kambelic? No. ታዲያ ከዚህ ሰውዬ ጋር እንዴት ልንግባባ እንችላለን? ወዴት ነው የምትሄጂው? ወደ ቤት ነው። ማየሳታ ኮርፌን ቶሎ ልይድላት። ሰው ለራት የሚከታተረው ለምንድን ነው? ራት ለመብላት ነው። ራት ልጋብዝሽ አልከኝ አስፈቅጄ የመጣው በላን። ራት ቀጠርኩሽ በላሽ ከዛ ወደ ቤት በቃ? አዎ ያናደደ ጉዳይ ምን እንደሆነ አልገባኝም። ነው መብላት አልነበረብኝም። ከላይ ስትታይ ያራዳ። ለመሆኑ የምትለብሽው ልብስ ማን ነው የሚገዛልሽ? እማዬ ናት የምትገዛልኝ። ካንቺና ከናትሽ በድሜ ማን ይበልጣል እንዴ? ምን አይነት ጥያቄ ነው? ማየናታ ሰዓት በልጫት ማቀር ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤቴ ራሳ ሳይልፍብሽ በጊዜሽ አስቸኝኝ። ቻው። ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ?
ማን ነው ናዲ? ቆይቶ ነው ይገባሽ? አይቀየርም። ወይ ማምሪካ እነሱ ጋር ልጅ ከዛው ዳንቺ ምጣ መጨረሻ ላይ ጥሩ ውስኪ ቤት ተዝናንታችኋል። ይሄ መልስ ይሁን እንግዲህ ወይ ከገባን በኋላ ምንሽ ማንንም ሰው የሚያደርገው ነገር ታደርጊ ይችላል። ለምሳሌ ምንድን ነው ማለት ሰው ጋር ምንድን ነው ለምሳሌ እኮ ምንሽ ያው ጥያቄው ግራም ያጋባ ግራም ያጋባ ግን አደረግን ምንሽ ብታስተውሹ እሱ የሚያስተውሰው ነገር ማንንም ሰው የሚያደርገው ደስ ይለኛል። ያው እኮ እሱ ነው መልስ ሊሆን የሚችለው። ስለዚህ ይትያዩን ያው እሱ መልስ ይሆናል። ማንንም ሰው የሚያደርገው ምልሽ በቃ ቤት ገባን ያው ዞሮ ዞሮ መተኛት ነው። እሺ ስምሽ ምንድን እ? እኔ አትባይ ስሜ ማርታ ይባላል። ይባላሉ ምናምን አይሰራም ማርታ ብቻ። እሺ ጾታሽ? ጾታዬን እኮ አይቶ መገመት ይቻላል። እንደዚህ የሚባል ነገር የለም። ሳያዩ ያማኑ ብፁዓን ናቸው ስበራል ሰማሽ? አሳይኝ አሳይኝ። ኛ አትባይ ተነስና አሳይ። ምን ዝም ብሎ መገመት አይቻለም? አይቻለም። እንደዚህ ያቆም ግምት ትተናል። ወንድም ሴትም እኮ ሱሪ ለብሳል። እሱ ለኮ ግራ አስገባን እኮ እሱ ነው። ወንድናሽን ብላሽ ደሞ ሌላ ጊዜ ልትወጣጣሪ ነው? ጾታሽን አሳይ። ምኑን ነው ማሳየው? ጾታሽን ምግብ እንበላለን? ባሾ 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 አለ ባሾ በጥበጥልሽ ባሾ አልጣጣ ባሾ በጥበጥ እ እኔ ሽሮ ነው የምበላው። እንዴ ሽሮ እኔ ባሾ። አንቺ ባሾ ነው መጣችው? አ ጥሩ ነው። ትወጂኛለሽ? አዎ አባቢ ፈጃለሽ እኔ አትወጂም? በቃ ተጣልቼሻለሁ። ሁለተኛ ጋር ተጫው። አይ ብሎ ነገር የለም አሁን። አቻለሁ። እንዴት አርግሽ ነው ትወጂ?